ከመርሃ ግብሩ ተመልሰናል። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮቻችን፣ እንግዲህ በዚህ አጋጣሚ የልደታ ቂርቆስ አዲስ ከተማ ሰንበት ትምህርት ቤቶችን 12ቱንም ሰንበት ትምህርት ቤቶች በብሮድካስት ክፍላችን ስም እጅግ አድርገን እናመሰግናለን። እንግዲህ ደብረ አሚን አቡነ ተክለ ሃይማኖት እንዲሁም ሌሎቹም ሰንበት ትምህርት ቤቶች እጅግ ልዩ ልዩ የሆነ ስራ እየሰሩ እንደሆነ ይታወቃል። ወደፊትም እንዲበረቱልን ሁላችንም በያለንበት በጸሎታችሁ አስቧቸው። እግዚአብሔር አምላክ በቸርነቱ አይለይብን። ከዚህ በመቀጠል የምናልፈው ወደ መጨረሻው መርሃ ግብር ይሆናል። የመጨረሻው መርሃ ግብራችን ለሶስት ተከታታይ ሳምንታት ለእናንተ ሲደርስ የነበረው በሊቃውንት አባቶቻችን የተዘጋጀ የነገረ ክርስቶስ ትምህርት ክፍል አራት መርሃ ግብራችን ይሆናል። እንግዲህ በዚህ ትምህርት ላይ ልዩ የሆነ እውቀት እያገኛችሁ እንደሆነ እምነታችን ነው። ዛሬም ደግሞ የክፍል አራት መርሃ ግብራችን እጅግ ባማረ ሁኔታ ጥሩ ጥሩ እውቀት ልናገኝበት በምንችል መልኩ ተዘጋጅቷል። ወደ መርሃ ግብሩ እናልፋለን። በጠቅላላው የክርስቶስ አመጣጡ በነቢያት ብቻ አይደለም። ትልቁ መጽሐፍ ከነቢያት በላይ ስነ ፍጥረቱን ያስረዳል። ስጋዊው ከመጀመሪያው ጀምረን ስመጣ ሰማይን ወይም ደግሞ ስዕለ ማይ የምንለው ጠፈርን ዝቅ አደረገ፣ ደግሞ ላይ ታችኛው ያለውን ደግሞ ብቅ አደረገ፣ አጋጠመው። አሁን ልዑል መለኮት ትሑት ስጋን እንደሚዋሃድ ትሑት ስጋ ልዑል መለኮት እንደሚሆን አስቀድሞ በስነ ፍጥረት ነው ያሳየ። ይህም ብቻ አልበቃውም። ኪሩቤል ዙፋን ላይ ስንሄድ አሁን በስነ ፍጥረቱ ላይ ገጸ አንበሳ አለ፣ ገጸ እንስሳ አለ፣ ገጸ ንስር አለ፣ ገጸ ሰብ አለ። ሰው መሆን እንዳለበት ገጸ ሰብ ነው የፈጠረው አስቀድሞ። ኃያል መለኮት ደግሞ ሰው እንደሚሆን አስቀድሞ ገጸ አንበሳ ነው የፈጠረው። ደግሞ ሰው ሆኖ መስዋዕት እንደሚሆን ደግሞ ገጸ እንስሳ ነው የፈጠረው። ግን ያም ሰው ሆነ መስዋዕት ሆነ ብንል ረቂቅ መሆኑ ደግሞ ንስር ነው የፈጠረው። እና አስቀድሞ በስነ ፍጥረቱ ስጋዊውን እያጎላው እያጎላው ነው የመጣው። አሁን እኛ የምንተረጉሙ ገጸ ንስርም ነው፣ ገጸ አንበሳም ነው፣ ገጸ ሰብ ነው፣ ገጸ እንስሳ ነው። ክርስቶስ እንደ እንስሳነት መስዋዕት ነው። ልክ አምጹ ላይ መመግዛ ንብሎ ወንጡ ወንትፈሳ ወንጡ ኑ ፍሪዳውን አምጡ ንብላ ደስ ይበለን አለ፣ መስዋዕት ነው። ከዚያም አንበሳ ነው ደግሞ ዮሐንስ በራእዩ ምዕራፍ 5 ራእይ ዮሐንስ ቁጥር 4 ጀምሮ ሲናገር ወኡዙሃን ለበከዩ ወሬኩ መጽሐፈ ጽሕፍተ ውህትም ተሰባቱ ማይተም፣ በሰባት ቁልፍ የተቆለፈች መጽሐፍን አየሁ። ብዙዎች አለቀሱ። ዋል ወዘክ ለከስቱታ ለይቲ መጽሐፍ፣ ይችን መጽሐፍ ሊገልጣት ይቻለው የለም። ሲያለቅሱ አይቼ አለቀሱኝ። አታልቅሳለኝ መላኩ አለ መጥቶ። ለምን ስለው እነሆ አንበሳው ይመጣል አለኝ ያለ ሙ አንበሳ ዘምነገደ ይሁዳ። ስለዚህ እንደ መለኮቱ አንበሳ፣ እንደ ሰውነቱ ሰብ። ማቴዎስ ደግሞ ዘቢሲ ማቴዎስ ልካ ወንጌላውያን የምመስላቸው ይህንን ምስጢር ስለመሰጠሩ ነው። ከዚያም በኋላ እያጎላው እያጎላው እያስረዳው ነው የመጣው። እንደገና ከረቂቁ ዓለም ከመላእክት ዓለም አውጥቶ ወደዚህ ዓለም ሲያመጣው ደግሞ እንደገና ስነ ፍጥረትን ለምሳሌ በዕለተ ሰሉስ ላይ ስንመጣ ለታውጽ ለታውቆ ልምድ መሬት ታብቀል ሲል አልዘራባትም፣ አለበተንባትም፣ አላረሳትም፣ እንዲህ አበቀለች። ቅዱስ ገብርኤል መጣ። ይህን አንጻር እናገር ወናሁ ድንግል ትጸንሲ ትጸንሻለሽ አላት፣ እንዲሁ አበቀለች። አንጻር ነው ይህ። እንዲሁ ሊቃውንት ቤተክርስቲያን እንዲሁ በጽጌ ወራት እንዲሁ የመሰጠሩት ይሄን ነው። ጽጌ ሁለት ነገር አለው። በዕለተ ሰሉስ ያበቀለው ጽጌ አበባው ሁለት ነገር አለ። ይዳሰሳልም አይዳሰስም። የማይዳሰሰው ገንዘብ ሽታው ነው፣ የሚዳሰስ ገንዘብ አበባው ነው። ወልደ እግዚአብሔር የሚታይ ገንዘብ አለ፣ ማይታይ ገንዘብ አለ። ስለ ይሄንን አጉልቶ ነው የመጣው። እንዲሁ ስለ እመቤታችን ድንግልናም ሆነ ስለ ክርስቶስ ሰው መሆን ስለ አቃላዊ ቃል መወሰን የአበባው ሽታ ያሳውቀናል። ምናልባት ይህንን ምሳሌ ለማስረዳት
አሁን የሚያውቀው ማያውቀው ሊኖር ይችላል። መቼም ጉንፋን ያዘው ሰው ነው ያለያዘው ሰው ሽታውን እኩል አይረዳውም። የክርስቶስ ሰው መሆንን ጣዕሙን ልናሸተው የምንችለው ኦርቶዶክሳውያን ነን። የኦርቶዶክስ እይታ ነው ሊያሳየው የምችለው። እንዲህ እያጎላው ነው የመጣው። እንዲያው ግልጽ ለማድረግ በዕለተ ረቡዕም እንደዚሁ ሊያብሩ ብርሃና ውስጥ ተጠፈረ ሰማይ፣ ብርሃናት በጠፈር ላይ ያብሩ አለ። አሁን ይህን ሊቃውንተ ቤተ ክርስቲያን በተለይ ሊቁ ዮሐንስ አቡሻህር አበስባት የተባለው ሊቅ ሲተረጉም ምንድን ነው ያለ? ፀሐይ ብርሃን አላት። የፀሐይ ብርሃን ክፍለ ብርሃኑ አንድ የተሰጣት ብርሃኗ ነው። ያንን ብርሃን ግን ለጨረቃ ትሰጣለች፣ ጨረቃ ደግሞ ለከዋክብ ትሰጣለች። ሁሌም ጨረቃ የምታገኘው ከዚያ ብርሃን ነው። ልክ ወልደ እግዚአብሔር ሰው ሆነ ቤተ ክርስቲያን ቅዱሳን የሚያገኙት ይህን ክፍለ ብርሃን ከዚያ ነው ማለት ነው። ሰው ከሆነ በኋላ የተገኘ ምስጢር ይህን ሁሉ አጉልቶታል። በኋላም እንዲሁም በዕለተ ሐሙስ ለታውፀ ባህር ተዋሲያ ባህር ተዋሲያንን ታወጣ ሲል ባህር ሙቀት የላትም ምንም የላትም፣ ግን ያቺ ቀዝቃዛ ባህር ሙቀት ያላቸውን አስገኘ። እመቤታችን ፈትው የላትም ምንም የላትም፣ ግን እንዲሁና ግን አካላዊ ቃል አስገኘች። ይሄ ነው እየተደነቀ እየተደደቀ የመጣው። በኋላም ሰው የሚሆንበትን አዳምን ከመሬት ላይ እንዲሁ ለንግበር ሰብ አለ ተገኘ፣ አዳም ተፈጠረ። አዳም ከእህቱም ምድር ነው የተገኘ። ክርስቶስ ከእህቱም ድንግላ ለሚወለደው አስረድቶ የመጣው ምነው አዳምን ፈጥሬ የለም ወይ በእህቱ ድንግላ ብወለድ ምን ደነቃችሁ ለማለት ነው። ይሄም አልበቃን እንዳይል ሔዋንን ከአዳም ጎን ከእህቱም ገቡ አስገኘ፣ ከእህቱም ገቡ። ይሄ አልበቃን እንዳይል ማለት ነው። ከዚህ በኋላ ክርስቶስም ከድንግል ማርያም እንዲሁ አካል ሳይጎላት አካል ዘያክል ሳያንሳት ለምትወልዶ አስረዳል። በኋላ ነው እንደገና ወደ ትንቢት የመጣው። በኋላም እንኳ አዳም በወደቀ ጊዜ እያስረዳው ነው የመጣ። ዋለበሶ ማነዳ ዘመይስ የቆዳ ልብስ አለበሳቸው። ሊቁ ቅዱስ ያዕቆብ ዘስሩግ ይህንን ተርጉሞታል። ለአዳም ለሔዋን የቆዳ ልብስ አለበሳቸው። ይህንን አላማ ስላለው ነው። ለምንድን ነው የቆዳ ልብስ ያለበሰው? ያ ቆዳ ደም ፈሶ ታርዶ የመጣ ነው። ልክ መስዋዕት ሆናለሁ ነው ጉዳዩ። እንዲህ ሆናለሁ ብሎ መጣ። ከዚያም በኋላ ሾህ ይብቀልብ፣ ሾህ ይውጋህ አለው። ክርስቶስ ተሰቅሎ ቀኗት ለሚወጋው ወይም ደግሞ ለሚቸነከረው አስረድቶ ነው የመጣው። እንዲህ እየገለጸው መጣ። እንዲሁም በጣም የሚደነቅ ግልጽ አቤል ማንም አልነገረውም፣ ማንም አልመከረውም። ነጭ በግ ሰዋ። በጣም ደስ ብሎት ማለት ወነጸረ እግዚአብሔር ላይለ አቤል ወላይኖስ ደስ አለው። በቃ ልክ ነጸረ እምሰማይ ወረከበ ዘከማኪ አላገኘም ያለው የአቤል መስዋዕት በጣም ደስ አለው። አቤልን መስዋዕቱን ሲቀበልለት ያዩ አባቶቻችን ኖህ ይሄንን ምስጢር አይቶ እንዲህ አቤል መስዋዕት ሲሰዋ ጊዜ ደስ አለው አለና በግ ሰዋ። አብርሃም ያን ይዞ በግ ሰዋ። ሙሴ ያን ይዞ በግ ሰዋ። ሶሎሞን ያን ይዞ በግ ሰዋ። የሚደንቀው ዮሴያስ አይላፍ በግ ሰዋ፣ አላገኘው። ኋላ ዮሐንስ ነዋ በጎ ብሎ ይገለጸላችሁ። ለዚህ የመጨረሻውን ያሳያችሁ። እንዲህ እየገለጸው ነው የመጣ። በጣም የሚደንቅ እኔ ሁለት ነገሮችን ላንሳ በዋናነት በዚህ ኤልሳ ነቢይ እግዚአብሔር ኤልሳ የሰማርያው ንጉሥና የእስራኤሉ ንጉሥ ንጉሰ ሞአብን ለመውጋት ሲሄዱ አንድ ግብ ሰላም ፈጥረው ለመውጋት ሲሄዱ ጽም መጣባቸው፣ ውሃ አጡ። መካከል ላይ ሊሞቱ ሲሉ ወደ ኤልሳ ነቢይ ላኩ መልእክተኛ። ምን እንሁን ያሉኑ በዚህ ነቢይ እግዚአብሔር በዚህ ነቢይ ለምን ልንሞት ነው አሉ። ወዲያው የኤልሳ የአስሩ ነገድ ንጉስ ወደ ጣዖት ይሄድ ነበረና ሂድ ሁድ ተሳሎም ለነቢያት አበዊከ የአባቶቻችን ነቢያት ጠይቃቸው የጣዖትህን ነቢያት አልነግርህም አለ። እባክህ እንዳንጠፋ ስለ እስራኤል አምላክ ብለህ ንገረን አሉ። እንኪያስ እነግራችኋለሁ፣ ዛሬ በዚህ ሌሊት ደመና ያልቋጠረው ነፋስ ያልተሸከመው ውሃ ይወርዳል አላቸው። እኔ የኤልያስ ተሁሉም በላይ የሚደንቀኝ ትንቢት ነው። በጣም ደመና ባልያዘው ነፋስም አልተሸከመው ምንም አላመጣውም፣ ዝናብ ግን ዘነበ። እስራኤል ጠጡ። ወልደ እግዚአብሔር ከየት መጣ? እንዴት ተወለደ? እንዴት ሰው ሆነ? እንዲሁ በዘርም አልመጣም፣ ሲወርድም አላየነው፣ ግን ሰው ሆነ። ውሃው ወርዶ ስንጠጣው ነው ያዩት እነ ኤልሳ። ወልደ እግዚአብሔር ሰው ሆኖ ከድንግል ተወልዶ ያየነው ምስጢር። እንዲሁም ኤልያስ ኤልሳ ለምኖታል፣ ምን ላድርግልህ? ከአንተ ያለ መንፈስ ቅዱስ እጥፍ ሆኖ ይደርልህ ያለ ኤልሳ ያየው ደመና ውሃ ዝናብ ደመና የቋጠረው ዝናብ ነው ያየ ኤልያስ። ኤልሳ ያየው ግን ደመናም ያልቋጠረው እጽፍ ድርብ ነው። በጣም የደነቀ ማለት ነው። ይህንን አሳይቷቸው እንዲህ እያጎላው ነው የመጣ። አንደኛ ነገሥት ሁለተኛ ነገሥት ምዕራፍ 3 ቁጥር 13 ስለምናገኘው ማለት ነው። ከዚህም የጎላ አሁንም እንደዚሁ ቅድም መምህር ብርሃኑ እንዳነሱት ከአብርሃም ቤት ተነስቷል። አብርሃም ስላሴ ሲገቡ ሚስቱ ሳራን ዱቄት አምጭና አንድ አድርገሽ ለጉዞ ሸጋግሪ ያለ፣ ብላቴናውን ግን ወይፈን አምጣና ረድ አለው። በጣም የሚደንቅ ምስጢር ነው። ህብስቱ ተለውጦ ስጋ ወልደ እግዚአብሔር እንደሚሆን ስጋ ረድ አለው። ደግሞ ህብስቱ ደግሞ ስጋው ደግሞ ህብስቱ ነው መቅረብ እንዳለበት ደግሞ ህብስት አምጭ አለ። ሁለቱን አዋህዶ ህብስቱ ነው መምጣቱን ሰው ሆኖ መገለጹን አሳየ። እንዲህ እያጎላው ነው የመጣ። ሌላው እንኳ ግልጽ ለማድረግ ለሙሴ አሁን በነበልባልና በሐመልማል ተገልጿል። ከሐመልማሉ ላይ እሳት ነው ያረፈበት። እሳቱ ሶስትነት አለው፣ ዋእይም አለው፣ ብርሃንም አለው፣ አካልም አለው። ሙሴ ከአይኑ ላይ የገባው ብርሃኑ ነው።
ከዚያ ጻጣሮስ ላይ ያረፈው ግን እሳቱ ሁሉ ምን ያረፈው ድንግል የሶስቱም ማረፊያ ናት። የተዋሃደን ግን አንዱ አካል ነው። ብርሃን ገንዘብ ያለው ማለት ነው። ቀደም እየተነሳ የነበረው ማለት ነው። ልክ ከብርሃን ፀሐይ ሙቀትና ብርሃን ይመጣሉ ወደዚህ ምድር። አይናችን ግን ውደት የሚፈጥረው ብርሃኑ ላይ ነው። ሙቀቱ አለ የለም አንለውም። ግን ገንዘብ መሆን መዋሃድ ገንዘብ የሱ መሆኑ አስቀድሞ ተነገረ። የመጨረሻ እንደው በጣም ሰፊ ስለሆነ የነቢያት ትንቢት በኦሪት ዘፍጥረት ላይ ወሃዘ ይጸውስ መግዚአብሔር የእግዚአብሔር ስም ይጠራ ጀመረ ይላል። ለሄኖስ ደማቤል እየተመራመር ያጥፋን እያሉ ይምሉት በነበረበት ሰዓት ይህ ሩቅ ነው በእግዚአብሔር ስም ነው መማል ያለ ብሎ ሄኖስ መለሳቸው፣ ወደ ህሊናቸው ወደ እግዚአብሔር መለሰ። ለሄኖስ የገለጸለት ግን በጸፍጸፈ ሰማይ 22 አሌፋት ተጽፎ ነው ያሳየው። ሰማይ ግዙፍ ነው፣ ቃሉ ግን ረቂቅ ነው። ወልደ እግዚአብሔር ረቂቅ ነው። በንጽሕት ድንግል ማርያም ብራናነት ተጽፎ ገዝፎ ያየ ነው። በዚህ ምክንያት ነቢያት በተናገሩት መሰረት ማለት ነው። ልክ ቃል ስጋ ሆነ ያለ ወንጌላ ይሄን ነው። ይህን ግልጽ ለማድረግ ሊቁ ቅዱስ ቴዎዶጦስ ሃይማኖተ አበው ምዕራፍ 53 ላይ ጀምሮ ይናገረዋል። ወመወዘ ይፈቅድ መጽሐፈ አበካሉ ወደ ጓደኛው ጽሑፍ መጽሐፍ ሊጽፍ የወደደ ሰው ቢኖር ሀሳብ ከልቡናው ላይ አለ። ሀሳብ ከልቡና አይጠፋም። የልቡና ነቢብ ይባላል። ሲወጣ ሲወርድ ይኖራል። ወዘይነብብ ጽድቀ በልቡ እንዲል ነቢዩ በልቡናው ትንቢትን ወይም የሚናገር ይላል። ቃል ልደቱ ሁለት ነው ይላል ሊቁ ቅዱስ ቴዎዶጦስ። አንደኛው የልቡና ነቢብ ነው፣ ተመትሮ የለውም። ሁለተኛው የምላስ ልደት ነው። ይሄ ግን ተመትሮ አለው። አንዴ ይወለዳል፣ ከዚያ በኋላ ይሄ ዝሩ ቃል ነው። በነገራችን ላይ ይሄ የምናወጣው ቃል ምሳሌ ነው የምናገረው። ይሄ ቃል ልክ ልቡናችን ላይ ያለው ቃል ከምላስ ጋር ስናገረው ከዚያ በኋላ ጎልቶ ይታያል፣ ከሰው ጆሮ ይደርሳል። ልቡና ላይ ያለው ነቢዩ ግን ከሰው ጆሮ አይደርስም። ወልደ እግዚአብሔር በአብ ህልውና በመንፈስ ቅዱስ ህልውና ይኖራል፣ ግን ከስጋ ጋር አልተዋሃደም። ሲዋሃድ ግን ከኛ ያየነው እሱን ነው ማለት ነው። እንዲሁም ይህን ልክ ሀሳብን ስናወጣ ስናወርድ እንኖራለን፣ እናስበዋለን፣ አይታይም በሀሳብ ደረጃ ካልሆነ በስተቀር። በቀለም ላይ ከጻፍ ነው ይሄ ወረቀት ነው፣ ይሄ መጽሐፍ ነው። ይሄም መጽሐፍ ግዙፍ ነው፣ ግን ረቂቅ ነው። አይምሮ ላይ መወስደው ረቂቁን ሀሳብ ነው። ማነበው ረቂቁን ሀሳብ ነው፣ ውስጤ ላይ ማስቀምጠው። ነገር ግን ረቂቅ ሀሳብ ውስጤ ላይ ማስቀምጠውም እዚህ ላይ ግን ተጽፏል። በመጽሐፍነት ገዝፎ አየሁት፣ በሀሳብነት ግን ረቂቁን ወሰዱት። ወልደ እግዚአብሔር ምልአቱን ሳይለቅ ሰው የሆነበትን ለሄኖስ ነው የገለጸው። አሌፋት ላይ በጠፈር ላይ ጽፎ ማለት ነው፣ ይህን ያሳየው ማለት ነው። ከዚያ ቀጥሎ በተፈጥሮ እያሳየው ነው የመጣ። በጣም ምሉ ነው። እንዲያው ይህ ሰው ተፈጥሮ የመጨረሻውን ያሳየናል። ይሄን ሰው ልክ ተዋህዶውን የሚያሳየን ነፍስና ስጋ ቅድም አገለጸነዋል። ሰው እስከምን ማሰብ ይችላል ብንል ይህ ሰው ሀሳቡ አይታወቅም። ቅድም ስናነሳ የነበረው ቅድምና ስላሴን ነው። ስላሴ የሚኖሩት በራሳቸው ዓለም ነው፣ ከዓለም ውጭ ናቸው። ራሳቸው ዓለም ናቸው፣ ከዓለም ውጭ ናቸው። ዓለሙ ለሊሁ ዓለሞሙ የቅዱስ የፍጡራን ዓለም ሆነው ዓለምን በመሃል እጅ ይዘው ከዚያ በኋላ የሚደነቀው በያዙት ዓለም ላይ ህል ሆኖ መኖር ነው። ሰው በያዘው ነገር ህል መሆን አይችልም። እግዚአብሔር ግን በያዘው ነገር ህል ሆኖ ከዓለም ተርፎ ይታያል። አሁን ምስጢረ ስላሴን ስንመረምር ከዓለም ውጭ የሆነው እግዚአብሔር ነው። አሁን የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል እንላለን። በዚህ በትንሿ መጠናችን ዓለም ላይ የሌለውን ከዓለም ውጭ የሆነውን አካል እንመረምራለን። የሰው ሀሳቡ ከምን መድረስ ይችላል አይታወቅም። ትንሹ ሰው ወደ ታች ቢያስብ በርባሮስ አለ፣ መሰረተ ምድር አለ። ሄደ ዓለም ከሌለበት በላይ ማሰብ ይችላል። ወደ ላይም ወደ ታችም እንዲሁ ያስባል። ልክ ሀሳቡን እንደ መለኮት ሰውነቱ እንደ ትስብእት እንወሰድ። ይህ ሁሉ ምሉ የሆነ ሀሳብ በትንሹ ውስጥ ነው ያለው። ይህ ሁሉ ምሉ የሆነ መለኮት ደግሞ በትንሹ ስጋ ውስጥ መዋሃዱን ያሳየናል ማለት ነው። ይህን እያጎላው ነው የመጣው። በኋላም የነቢያት አስተምሮ የወልደ እግዚአብሔርን አስተምሮ የሚያሳይ አድርገው ያስተምራል። ለምሳሌ ነቢየ እግዚአብሔር ኢሳያስ ሶስትነትን ገለጸ። በጣም እስራኤል ስለማይችሉት ግን ሰወረው። ደግሞ ሌላው ነቢይ ደግሞ የነሳናውንም ይገልጠዋል። በጣም ስለማይችሉ ይሰውሯል። ወልደ እግዚአብሔር ያስተማረው እንደዚህ ነው። የነቢያትን ትንቢት አላፋለሰም። በወይ ጊዜ አመያ አርጎሙ ለሰማያ ላይለ ወወይ ጊዜ አመያ ወረዶሙ ለሰማያ እንታይተ። ሊቁ ዮሐንስ አፈወርቅ ሰማያኑን ወደ ላይ የሚያወጣቸው ጊዜ አለ፣ ወደ ታችም የሚያወርዳቸው ጊዜ አለ። ልክ እንደ ነቢያት ነቢያት ወደ ላይ እያወጡና ስጋዊውን ሶስትነቱን ምልአቱን እንዲህ ሲነግሯቸው ይጨነቃሉ። ከዚያ ያወርዷቸውና በአንድነት ያሳዩቸው አሁንም እንደፈሩ ይቅሩ ብለው ደግሞ እንደገና ያወጣቸዋል። እንዲህ እያደረጉ እያስለመዱ ወደ ስጋ የመጣቸው በዚህ ነው። ወልደ እግዚአብሔር ይህን እያወጣ እያወረደ ያስተማረ ለዚህ ነው። እንዲሁም በስጋዊ ወራት ክርስቶስ ወልደ እግዚአብሔር በጣም ካስተማረበት አንዱ ይሄ ነው። የሰው ልጆች በተራ ሰው ነው እንዳይሉት በኅቱ ምንግላ ተጸነሰ፣ በኅቱ ምንግላ ተወለደ። በጣም እንዳይጨናነቁ ደግሞ ተወሱነ ታያቸው። እለቱም ተወልጀም ልደግ አላለም። ስለዚህ በዚህ ሲጽናኑ እንደገና ደግሞ ሰብአ ሰገል መጡ ገበሩለት፣ ወርቁ ምጣኑ ከርቤውም ገበሩለት እና ለካ እንዲህ ነው ሲሉ ነው ለአንዱ በአምሳለ አረጋዊ ለአንዱ በአምሳለ ሕፃን
ላንዱ በአምሳ ላይ ወረዛ ተገለለ። በጣም ደነገጡ። እንዴ ሲጨነቁ ደሙ ላረጋው ይታየው ደሙ ገልጾ እንደውን ራሱ ዝቅ አርጎ ገለጸለ። ይሄንን ያወጣ ያወረደ ያወጣ ያወረደ ሳይያሽ ለምሳሌ መይታችን እንዲ ጽናና ሂድላከችው ወሃ ቀርተና አለችው። በዚህ በመላላኩ ተጽናና ሰው ግን በጣም አወጣቸውና ወሃ በወንፊት ይዞ መጣ። በጣም አወጣቸው ወደ ላይ። በጣም ሲጨነቁበት ደግሞ እንደገና ደግሞ ሂድና ሳጨረና አለችው። አወረዳቸውና ለመላላክ ሄደ። እንደገና ደግሞ ወደ ላይ ማውጣት ስላለበት ደግሞ ሰዓት በልብሱ ቋጥሮ መጣ። አወጣቸው ወደ ላይ። እንዴ ያደረገን ይመጣ። ለምሳሌ አላዛር ሲሞት አላዛር ሞተ ላስነሳው ሄዳለው እንዴ አላቸው። ሐዋርያትም በዚህ ጉዳይ ላይ ነነኒ ንሁር መስለው ከመንሙት እኛም አብረን ሄደንም ተባባሉ። በኋላ ግን አላዛርን ወዴት ቀበራችሁት አላችሁ። ሰውነቱ ማስረዳት ነበር። አወረዳችሁታች። ከዚያ በኋላ ወደ ላይ ያወጣነ አላዛር ከመቃብር ወጣ አላችሁ። ከዚህ ትንሽ ሐሳብ ወጥቶ ወደ ሌላ መለኮት አወጣችሁ። ከዚያ በኋላውንም እዳም እየተጨነቁ ሲሄድ ወባይቱ አብያብየን አብይበልጠኛል አላችሁ። አወረዳችሁ ሐዋርያት በጣም እንዳይጨነቁ ማለት ነው። ከዚያ ወደ ላይ ያወጣና እኛ አባንደነን አላችሁ። እንዴት ብሎ አሁን ይሄ ምን ነው ስጋ እንዴት ከአብ ጋር እኩል ሆነ? በጣም ሲጨነቁ አሁን አወረዳቸውና አባቴው እቺ ጽዋ ከኔ ተለፍ አላችሁ። ወደ ላይ ያወጣና እንደገና ደግሞ መለኮቱ እንዲረዱ አባሰ ባህኒ በስባቴ ይዛሉም ቅርብ ይፈጠራል። አባቴው ዓለም ሳይፈጠር በነበረ ከብዴ ግለጠኝ አለ። ዲ ያብ ክብርና የወልድ ክብር አንድ ነው እንዴ ብሎ እንደገና ሲጨነቁ እንዲህ ያወጣ ያወርዳ ወደ ላይ ያወጣቸው በነቢያት ትንቢት መሰረት ነቢያት ባስተማሩት እና እንዲህ ያ እንደውም ለዚህ ማሳያ ነቢያችን ቅዱስ ገብርኤል በማብሰሩ ወራት ውሃ ለመቅዳት ሄደች። ውሻው ተጠምጦ ሴቶቹ አባረሩት። ለምንድን ነው አታጠጡትም አለቻቸው። አይ እቴ እኛ ስራ አለብን ወይም እንጂ ወይም እኮ አንቺ ክርስቶስ ከአንቺ ይወለዳል የሚሉሽ አንቺ ልትሆን ይችላል ትሻለሽ። እቴ አንቺ ቀርተሽ አጠጩ አላት። ይሄ ምንድን ነው ማለት ነው? ነቢያት ተናግረውት በዘመኑ ልክ ውሃ ቀጂው እንጨት ሰባሪ ሁሉ ይወርዳል ይወለድ እየተባለ ይወራ ነበር። ክርስቶስ አንዴ መጥቶ ቢሆን አንችለው ነበር። ልክ አዋስቶ ቀስ አርጎ ነው የመጣው። ስለዚህ እንዳንደነግጥ አደረገን እንጂ አንችለውም ነበረ። በኋላ መጣ፣ ከድንግል ተወለደ። ሲጸነስም ልክ እንደ ብርሃን ምናልባት ይህ ክፍል መጨረሻ ይሆናል ብዬ ስላሰቡ ነው። ብርሃን ወደ መስታወት ላይ አልፎ ሲገባ አይበሳውም፣ ሲወጣ ማየት አይበሳውም። አማናዊት መስታወት ድንግል ማርያም ብርሃን መለኮት ወደ እሷ ሲያድርም ልክ ድምፅን በቃል በጆሮ ሰምተን ወደ ልቡናችን እንደምናድረው አካላዊ ቃል በቅዱስ ገብርኤል ብስራትነት ተሰማ፣ በማህፀኑ አደረ። ሲወለድም ልክ ብርሃን በመስታወት ላይ አልፎ ሲሄድ ማናየውም፣ ፀሐይ እንዲሁ በየመስኮታችን ሲገባ ሲወጣ ማናየውም፣ እንዲሁ ብቻ ገብቶ እናየዋለን ወጥቶም እናየዋለን። መስታወትን አይጎዳውም። እንደዚህ ሁኖ ተወለደ፣ ተጸነሰ፣ ተወለደ። ልብ ከመሀፍዝ የወፅ ምገጽ ሊቋባ ዮዲስ ከፊት የሚወጣ ወፅ ፊቱ ወጥቶ እናየዋለን። በየት ወጣ እንዴት ወጣ እንለው። ወልደ እግዚአብሔርም እንዲሁ ተጸነሰ፣ እንዲሁ ተወለደ። ይህ ሁሉ የነቢያት መሰረት ነው። እንዲሁም ይህ ማሳያ ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 1 ላይ ሲናገር በብዙ ነገር ወብዙ መክፈት አይዳ እግዚአብሔር ለአበዊነ በነቢያትሁ እንትከል በብዙ ንግርና ምሳሌ ለአባቶቻችን ተናገረ ብሏል። ቅዱስ ጴጥሮስም አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይትኬ መድኃኒት ታሰስኩ ወድዋ ነቢያት እለተነበዩ ወይን ተክብረ ነው። ነቢያት ስለኛ ስለ ክርስቶስ የተናገሩት ይሄ ነው ነው ያሉት። እንዲሁም ዘያፈቶም ለመላእክት ከሚያጉጹ እንኳን ነቢያትን መላእክትን ያስመኘ ይሄ ነው ነው እና ይህ ሁሉ ተጠቃሎ ነው። ለዚህ ነው አምላካችን ኢሳይያስ እንደተናገረልኝ እንዲሁም ሉቃስ ወንጌል ላይ ወሀብሁ ያነብ መጽሐፈ ኢሳይያስ የኢሳይያስ መጽሐፍ ሊያነብ ሰጡት። እውነት እላቸዋለሁ ይሄ መጽሐፍ ተፈጸመ ነው ያለ። ተፈጸመ በቃ። በዚህ መልኩ ነው የመጣው። ነቢያት በጣም ብዙ ስለሆነ አንጨርሶ አጠቃላይ መጠዘኛው ከመሄዳችን በፊት የመጨረሻው ማጠቃለያ አባታችን ይቀሩ አንዳንድ መሰሪያ ሀሳቦችን በማንሳት ያጠቃሉ። በሁለቱ መምህራን ያልተነገረ የለም። እውነት ለመናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በትንቢተ ነቢያት እንደመጣ በሚገባ ተገልጧል። እኔ አንድ ነገር ብቻ ነው ስናጠቃልል የዚህ ሁሉ መደምደሚያ ብዬ የማስበው ለመያዝ እንዲመቸን ጌታችን መድኃኒታችን ኢየሱስ ክርስቶስ በ22ቱ ስነ ፍጥረት መስክሯል፣ በመጻሕፍት መስክሯል፣ እንደገና በድርጊት መስክሯል። በሶስቱ ስለ ልደቱ ተናግሯል። አልቦ ነገር ወአልቦ ነቢብ ዘይተሰማ ቃሎም ውስተ ኩሉ ምድር ወፃ ነገሮም ወስከ አጽናፈ ዓለም በሕፃ ነቢቦም ብሎ ዳዊት መዝሙር 18 ቁጥር 1 ላይ ይነገራል። አሁን መቼም ቃላቸው ያልተሰማበት ቦታ የለም የሚላቸው ምድርና ሰማይ የሌለበት ቦታ የለም። ስለዚህ እነሱ ያልተናገሩበት ቦታ የለም። ማንኛውም ፍጡር በሙሉ ስለ ክርስቶስ ይነገራል። ምክንያቱም
ወዘያስተሬ እግዚአብሔርን ፍጥረት ዓለም ይታወቅ በፍጥረቱ ለፍጥረቱ ብሎ ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 20 ላይ ዓለም ሳይፈጠር የነበረው እግዚአብሔር በፍጥረቱ ለፍጥረቱ ይታወቃልና ብሎ በተናገረ በፍጥረት መስክሯል። ከዛ በመጻሕፍት እንደተናገረ ራሱ መድኃኒታችን ኢየሱስ ክርስቶስ አትኩሮ ሰው ለሚገባው ነገር ስለ ትንቢተ ነቢያት ነቢያት ስለ ክርስቶስ የትኛውን ክፍል ነው የተናገሩት እንዳይል ማረፍ ያለበት በዚህ ነው። ህሰሱ ትራዩ መጻሕፍት እስመ ቦቶኒ ስለክሙት ትርከቡ ሕይወተ ዘላለም እማንቱ ሰማዕት። መጻሕፍትን ልትመረምሩ በእነሱም የዘላለም ሕይወት እናገኛለን ብላችሁ ታስባላችሁ። እነሱም ቢሆን ምስክሮች ናቸው። በጊዜው የነበሩት 46ቱ መጻሕፍት እንደው ቅዱስ ዮሐንስ አፈወርቅ የሚለው አይሁድ እሾሁን ይዘው ቀሩ፣ እኛ ጽጌረዳውን ለቀም እንዳለ ማለት ነው። እነሱ ንባብ ይዘው ቀሩ፣ እኛ ትርጓሜውን። ምኩራብ አነ መጥቶ ቤተክርስቲያን ታጽፈቶ ምኩራብ ፈተለች ቤተክርስቲያን ለበሰችው እንደተባለ ንባብ ይዘውት በንባብ ደረጃ 46 መጽሐፍ ያነበንቡት የነበረውን ሁሉ መጽሐፍ ጠቅልሎ የምታነቧቸው መጻሕፍት ሁሉ ምስክሮቼ ናቸው ብሎ በዚህ ደምድሟል ዮሐንስ ወንጌል ምዕራፍ 5 ላይ። ስለዚህ ኢሳይያስ፣ ኤርምያስ ቅድም መምህር ብርሃኑም እንደተናገሩት ከዘፍጥረት እስከ መጨረሻው ድረስ ስለ ክርስቶስ የማይናገር ኃይለ ቃል የለም። በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮልን ይህንን ወደ ኋላ ላቆየውና እስከ መጨረሻው የምለው ሀሳብ ስላለኝ በድርጅት አሁን አውፀውም በወርቆ በብሩር ጌታችን መድኃኒታችን ኢየሱስ ክርስቶስ ከግብፅ ያወጣ ለምሳሌ በወርቅ ሸልሞ ወርቅ ማርከው ከግብፅ እንዲያወጡ አድርጓል። አሁን እግዚአብሔር ለምንድን ያን ወርቅ ስለዚህ በልጅነት አስጊጦ በሃይማኖት ሸልሞ በምግባር አንቆጥቁጦ ከእውነተኛይቱ ግብፅ ከሲኦል አውጥቼ መንግሥተ ሰማያት አስገባችኋለሁ ለማለት ቀጠሮ ነው። በብሉይ ኪዳን ያደርጋቸው የነበሩ ስጦታዎች በሙሉ በአዲስ ኪዳን ለሚያደርጋቸው እውነተኛ ስጦታዎች መርገፍ ናቸው። ከግብፅ መውጣት፣ ከሲኦል መውጣት፣ ባህር ጋነምን ለማሻገር አሁን አባቶቻችን ቅዳሴው ላይ የሚሉት ሀዳፌ ነፍስ ይባላል። ሀዳፌ ነፍስ ለጻድቃን የምንለው ሀዳፌ ነፍስ ሶስት መሰረታዊ ትርጉሞች አሉን። ማህደፍ መወልወል ማጥራት ነው። ነፍሳትን የሚያጠራቸው ክርስቶስ ማለት ነው። እንደገና ደግሞ ማስተማር ወለለስ አልቦሙ ሀዳፍ ይወድቁ ከመቆጽር ብሎ ሰሎሞን በመጽሐፈ ምሳሌ የተናገረው መምህር የሌላቸው እንደ ቅጠል ይወድቃሉ ተብሎ የተተረጉሙ መምህር ነው። መምህራቸው ነው ክርስቶስ። ከዚህ ባለፈ ደግሞ ሀዳፌ ነፍስ ማለት አሻጋሪያቸው ዛደፍ ኮለኖ በውስተ ታቦት እንደምንለው ያሻጋሪ። ስለዚህ ምን ይላሉ አባቶቻችን? ክርስቶስ አሻጋሪያቸው ነው። አንድ ሰው በመስቀሉ ትርክዛ ባህሩን እንዲህ አድርጎ በመስቀሉ በበትሩ ትርክዛ ቀላል ነው ኑ ግቡ፣ መሸከም ያለባቸውንም ተሸክሙ፣ ኑ ቀላል ነው ግቡት ብሎ እንደሚያስለምድ ሁሉ ክርስቶስ በመስቀሉ ትርክዛ ሞት ቀላል መሆኑን፣ ሞት እንግዲህ ምንም የሚያስፈራ ነገር የለውም ኑ ግቡበት ብሎ ያስደፈረን። እንደው ነቢዩም ፍናዊ ለሞት እግዚአብሔር ውእቱ፣ የሞት መንገድ የእግዚአብሔር ነው የሚለው አሁን የራሱ ትርጉሞች አሉት። የሞትን መንገዱን የሚያውቅበት እግዚአብሔር ነው። ስላወቀበትም ነው እሱ መምጣት ስለነበረበት የመጣ። እንደገና ሞት ወደ እግዚአብሔር የምንሄድበት መንገድ ነው ተብሎ ነው የሚተረጎም። ስለዚህ ሞትን ወደ እግዚአብሔር መሄጃ የሚፈራ የነበረውን ዝም ብሎ ጥርሱ እንደወጣ አንበሳ እንዳንፈራው አደረገ። አይቴ ውእቱ ቀን ሞት ከሞት ብለን እንዲያውም በእሱ ላይ እንድንመካበት ያደረገን እርሱ ነው። ለዚህ ነው ቅዱስ ዮሐንስ አፈወርቅ እንግዲህ የክርስቶስን ሞት የሚያስቡ ሁሉ ማን ሞትን ይፈራል ብሎ ድርሳን 17ኛው ክፍል ላይ ይናገራል። ስለዚህ አሁን ከባህር መውጣታቸው የፈርዖን መስጠም የሳጥናኤል መስጠም ነው፣ የሰራዊቱ ያጋንንት ነው። ርስት መውረስ ርስት መንግስተ ሰማያትን ርስት ሃይማኖትን ለመውረሳችን ምሳሌ ነው። እነዚህ ሁሉ ነገሮች ወርቅ ተሸልሞ መውጣት ወርቅ ሃይማኖት ነው። ምክንያቱም ሀብታም ነው የትላለህ ከሰው ሁሉ ድሃ እንደሆንክ እነግርሃለሁ የኔን ወርቅ ያዝ ይላል ራእየ ዮሐንስ ላይ። ወርቅ የሚለው ሃይማኖት ነው። ምክንያቱም ኢየሱስ ክርስቶስ ነዋዮሙ ለነዳያን ሰርጎሙ ለሐዋርያት እንለዋለን። የነዳያን ገንዘባቸው የሐዋርያት ጌጣቸው ብለን ጠራዋለን። የኔን ወርቅ ያዝ የኔን ልብስ ያዝ እያለ ይነገራል። ልብሱም ቢሆን እሱ ነው። ስለዚህ የኔን ኩል ውሰድ እያለ በብሉይ ኪዳን ያደረጋቸው በሙሉ ከባቢሎን መውጣት ከዚህ ሁሉ መውጣት ይሄ በአዲስ ኪዳን ለሚያደርጋቸው መርግብ መና መውረድ መሶበ ወርቅ መስጠት ይሄ ሁሉ በሙሉ የአዲስ ኪዳን ቀጠሮዎች ነበሩ። ሰው ለራት እስከሚደርስ ትንሽ እየሰጡ እንደሚያቆዩት ለአዲስ ኪዳን አረቦን አድርጎ ያችን አቆይቷታል። እያጎለበተ እያለጎለበተ አምጥቷታል። እንደው እዚህ ላይ አንድ ነገር መጨመር የምፈልገው ጌታችን ኢየሱስ ክርስቶስ በመጻሕፍት ትንቢተ ነቢያት ስለ እሱ ተናግረዋል ስንል
አንድ ሁለት አሳ ምን ብለው ነው የተናገሩት? ነቢያት ክርስቶስን ማን ይመጣል ብለው ነው የጠበቁት? እግዚአብሔር የላከው እንዳንድ መልአክ ነው? እንዳንድ ነብይ ነው? እንዴት ብለው ነው ነቢያት የተናገሩለት? አኮ በመላክ ወአኮ በተንባል። በመላክም አይደለም በመልእክተኛም አይደለም። ለልዩ እግዚአብሔር ይመጽው ያድነን፣ እግዚአብሔር ራሱ መጥቶ ያድነናል እንጂ ይያሉ። ነቢያት የጠበቁት እግዚአብሔር ብለው ነው። ይሄን ነው ሰው መያዝ ያለበት ማለት። ነቢያት ክርስቶስን ምን ብለው ነው የጠበቁት? ምን እንዲያርግላቸው ሲባል እግዚአብሔር እንዲወርድ ነበር የጠበቁት። ወረድ ተወለድ አድነን ክንድህ ላክ ይያሉ ነው የለመኑት ማለት ነው። ስለዚህ ነቢያት ምን ነው የፈለጉት? አምላክ ብለው እና ምን ብለው ለምሳሌ አሁን አንዱን ነው ሰል ዘስልጣኑ ዲበ መትከፍቱ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደ ነው ወልድ ተወለደ ነው ብሎ ሲያበቃ አለቅነት በጫንቃው ላይ ነው ብሎ ተናግሯል። ይሄንም ቅዳሴ ለአመክንዮ ላይ አምጥተን ዘስልጣኑ ዲበ መትከፍቱ እያለ በቅዳሴው የሚዜመው ይሄው። ስለዚህ ዘስልጣኑ በዲበ መትከፍቱ ነው ጌትነት ሰጭ ፈዋሽ ፈውስ መስጠቱ ከራሱ የሆነ ራሱ ሊሰጥ ሊያድን የመጣ ወይ አሰጭ ሆኖ አይደለም ሰጭ ሆኖ እንዲመጣ ነው ነቢያት የጠበቁት። ይህን ቅዱስ ጳውሎስ ውእቱ ገብረ በዛ ያነጽ ኃጣውን በአካለ ህላው ይሁ ብሎ ተናገረው ዕብራውያን ምዕራፍ 1 ላይ። እርሱ በአካሉ የምንነጻበትን ኃጢአታችን የምንድንበትን አደረገ ብሎ ተናገረ። በአካሉ በራሱ በባህሪው ማለት ነው። ስለዚህ አምላክ ብለው ነው የጠበቁት። ይህን ነው ሰው ማመን ያለበት። አምላክ ብለው ጠብቆታል። ሰላም ዘያልቅ ሰላሙ ብለው ነው የጠበቁት። ሰላሙ የማያልቅበት ብለው ጠብቀውታል። እና ከስሙ እንኳን እንደው ስንነሳ እንደው እዚህ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 2 ላይ አንዲት ነቢይ ልትወልድ ተቃርባ አየሁ፣ ያችም ነቢይ ወለደች፣ መልአክ እግዚአብሔርም ይህንን ልጅ ስሙን ፍጡነ ማይርክ ወሩፀ ጼው በለው አለ። ፈጥነ ማርክ ሩጠህም በዝብስ ወይም ደግሞ ይሄ አሁን ያለው በእያንዳንዱ ሰው እጅ ላይ ያለው መጽሐፍ ቅዱስ ምርኮ ቸኮለ ብዝበዛ ፈጠነ ብሎ ፈቶታል። ስለዚህ እሱ ምን ማለት ፈጥነ ማርክ ሩጠ በዝብዝ ማለት ምንድን ነው? መድኃኔዓለም ኢየሱስ ክርስቶስ ከጽንስ ጀምሮ ዲያብሎስን እንደሚማርከው የተነገረ ትንቢት ነው ማለት ነው። ይህ ስሙ ራሱ ማለት ነው። ስለዚህ በጽንስም ባህሪያችን ማርኮታል። እመቤታችን መጀመሪያ የእሱ እንዳትሆን አድርጎ ጠብቆ አቆይቶ ኋላም ደግሞ ባህሪን ማርኮ የራሱ አድርጎ እንዳይጸን አድርጎ ሰውሮ ከሱ። ስለዚህ ነው እኮ እንዲያው ይሄ ዲያብሎስ በጨለማ የተዘጋ ዲያብሎስ ይህን ልደት ባየ ጊዜ ፈራ፣ ደነገጠ፣ ጠረጠረ፣ ተሸበረ የሚለው ለዚህ ነው ትምህርተ ዋት። ስለዚህ እንዲህ አድርጎ ባህሪያችን ቀማው። ከዛ በኋላ እየቀማው ገና እንኳን እንደ ሁለታም ለምን በስቅለት እስከምማርከው ድረስ እቆያለሁ ብሎ በስደቱ ጉየተ ሕፃን አጉዮ ለሰይጣን የሕፃኑ ስደት ሰይጣንን ከሰው ልቡን አስወጣው አሰደደው። በስደቱ ሁሉ እየማረከው በቃ በአስተምረው እየማረከው በበሽታ ያዘውን በፈውስ እየማረከው መጣ እና ይህንን ፈጥነ ማርክ እየተባለ ሁሉ ተነግሮለታል። እግዚአብሔር ከእኛ ጋር ሆነ እየተባለ እና ይሄ ምንድን ነው ባጭሩ? ነቢያት የጠበቁት እግዚአብሔር መጥቶ ያድነናል ብለው ነው። ዛሬም ሰው ያዳነን መጥቶ ነቢያት የጠበቁት እግዚአብሔር ያድነናል ብለው ነው። እኛም ደግሞ ምንድን ነው ማለት ያለብን ከተባለ የመጣው መጥቶ ያዳነን እግዚአብሔር ነው ብሎ ማመን ነው መደምደሚያችን። እዚህ ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ የሚያስደንቅ ያላለ አነ ውእቱ እግዚአብሔር ወኢኮንኩ ብእሴ እኔ እግዚአብሔር ነኝ ሰው አይደለሁም ይላል። እኔ እግዚአብሔር ነኝ ሰው አይደለሁም ይልና ሲያበቃ ወእት ቀደስ በላይ ሌከ በላይ ይመሰገናለሁ ያዕቆብ ሆይ አልተውህም ለምርኮ እንደሰጠው አልቀረው እኔ እግዚአብሔር ነኝ እንጂ ሰው አይደለሁም ይላል። ይሄ ምንድን ነው? ለሐዲስ ኪዳን መጥቶ ሲተረጎም እኔ እግዚአብሔር ነኝ እንጂ ስጋኔ የተዋሃድኩ እግዚአብሔር ነኝ እንጂ መጥቼ ማድናችሁ ሩቅ ብእሴ አይደለሁም፣ ስጋ ብቻ አይደለሁም። የፍጡር ስጋ የፍጡር ደም ቢጠጡት ይመራል፣ እንኳንስ ሊያድን አያነጻም። ስለዚህ እኔ እግዚአብሔር ነኝ እንጂ ሰው አይደለሁም። እንደው ትንቢተ ኢሳይያስ እዚህ ጋር የተያዘው ምዕራፍ 63 ላይ ያለው ይሄ ብእሲ መካህ የሚባለው ለምን ጨርቅህ ቀላ እያለ ይናገራል። ጨርቅህ ቀላ ለምንድን ነው? አይ ወበጻት ዕለተ ቤዛ፣ እነሆ የቤዛ ቀን ደረሰች፣ እንደሚያድንም እንደሌለ አየሁ። የሚያድንን በባህሪው የሚያድ ያችን መርገም የሚያነሳት እንደሌለ አየው። በዚህ ምክንያት እኔ መጣው ጨርቄም ቀላ ስጋ ለበስኩ እያ ነው ይሄን የሚናገረው ማለት የሚያድል። ይህንን ዳዊት ተናግሮታል። አንሳይ ኳይንተ የመንገድ አድባር ማይቴ የምጻረድ እቴ አይኖችን ወደ ተራራ አነሳው ነቢያትን ያን ልዑላኑን ያድኑኛል ብዬ ነበር። በባህሪያቸው ግን ማዳን አልተቻላቸውም።
ረድኤተ ስማ በእግዚአብሔር በርግጥ ድናቴ በእግዚአብሔር የተፈጸመ ነው የሚፈጸም ነው አለ ዘልፈሪ ወለ እግዚአብሔር ወይታው እግዚአብሔር ወልድን ሁሉ ጊዜ አላየውምና ዛሬ ለጊዜው ሲሆን እንኳን መገባቢውን አልታወቀ ይያለ በዚህ ስነ ስለዚህ ነቢያት የተጠበቁት መሰናከል እንዳይገባን በእውነት በእኔ የማይሰናከል ብዙ ነው ብሏልና እሱ ራሱ ነቢያት የተጠበቁት እግዚአብሔር ይመጣል ብለው ነው ስለዚህ ኢየሱስ ክርስቶስ ኢሳይያስ በመካ ብሎ ደራሲው ተናገረ አማስተራይከ በልብሰ ባሶር ቀይ መልአከ ሞት ተሰጠ በላ ስለዚህ ኢሳይያስ የተናገረልህ የኤዶሙ ሰው ያ የሚመካው እንዲያውም በኃይል የሚራመድ የሚመካ ሰው አየው ነው የሚለው በኃይል የሚራመድ ባ ኢየሱስ ክርስቶስ በኃይሉ አጋንንትን የሚረታ መዋኤ እንደሆነ የሚያመለክተው እና እንዲያለ በየትነቱን የተጠበቁት የተጠበቁትን በድንግልና እንዲወለድ ድንግልና ፍርሶ እንዲወለድ አልጠበቁት እና አሁን እንደውኛ ዓለሙ ዛሬ በስተት ራሱ የየራሱን የመሰለውን ክርስቶስ እየፈለሰፈ የሚሮጠው አይደለም የተናገሩ ወደ እውነተኛው ትምህርት መምጣት ያለብን ነቢያት እግዚአብሔር ብለው ነው እኛም እግዚአብሔር ብለን እንመን እግዚአብሔር ይስጥልኝ እንግዲህ ክፍል 1 ኢየሱስ ክርስቶስ ማን ነው ብለን የጀመርነው ያንን ለመተንተን ያንን የበለጠ ለማስረዳት የተለያዩ ጥያቄዎችን አንስተናል በሰፊውም ነው የተብራሩት በበቂ ሁኔታ ማለት ይቻላል ሌሎች ወደፊት እንኳን እናነሳቸው ጥያቄዎች ሳይቀሩ እዚህ ላይ የተመለሱበት ሁኔታ ነው የሚኖረው የተከበራችሁ የማህበረ ቅዱሳን የቴሌቪዥን መራግብ ተከታታዮቻችን ለዛሬ በትግርኛ በኦሮመኛና በአማርኛ ቋንቋ ያዘጋጀንላችሁ መራግብሮቻችን እንደ ተመለከታችሁት ይመስል ነበር ጥሩ ውቀት እንዳገኛችሁ እምነታችን ነው ሳምንት በሌላ መራግብ እንገናኛለን ለዛሬ እዚ ላይ እናጠናቀቃለን ይቆየን አስተያየት መልእክት ካላችሁ ዘወትር በስራ ሰዓት በመንበረ ፓትርያርክ ቅድስተ ቅዱሳን ቅድስት ማርያም ቤተክርስቲያን ፊት ለፊት በሚገኘው የዋናው ማዕከል ማህበረ ቅዱሳን ህንጻ 7ኛ ፎቅ በመገኘት ዘወትር በስራ ሰዓት አስተያየታችሁን ማድረስ ትችላላችሁ እንዲሁም በፌስቡክ ገጾቻችን በኢሜል አድራሾቻችን ሁሉ አስተያየቶቻችሁን አድርሱን ሰላም እግዚአብሔር ከሁላችን ጋር ይሁን ይቆየን